ሰላም ደም ሰንብታችኋል ውድ ተመልካቾቻችን ከህይወት ቴሌቪዥን የዕለቱ መረጃዎች ይዘንላችሁ ቀርበናል በቅድሚያም አባይተ ርዕሰ ጉዳዮችን በማስቀደም እንጀምራለን ዜና ረፍት በጊጃ ቃለዩት ቤተ ክርስቲያን በወንጌል ስርጭትና በጸሎት ለረጅም ዓመታት ያገለገሉት አቶ አራርሳ ጀቤሳ ወደ ገለገሉት ጌታ ሄዱ በዓለም አቀፍ ደረጃ ከ733 ሚሊዮን በላይ ሰዎች በረሃብ ውስጥ እንደሚገኙ ተነገረ። ወደ ተመልካቾቻችን ወደ መረጃዎቹ እንሄዳለን ከመረጃዎቹ ጋር ከናንተ ጋር የምቆየው እኔ ሮማ ከሌል ከመላዩ የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ በጌጃ ቃለዩት ቤተ ክርስቲያን በወንጌል ስርጭትና በጸሎት ለረጅም አመታት ያገለገሉት አቶ አራርሳ ጀቤሳ ወደ አገለገሉት ጌታ ሄዱ አቶ አራርሳ ጀቤሳ ከ974 ዓ ም ጀምሮ ላለፉት 42 ዓመታት በጌጃ ቃለ ህይወት አጥቢያ ቤተ ክርስቲያን በአባልነትና በትጉ አገልጋይነት ቆይተዋል አቶ አራርሳ በቤተ ክርስቲያኒቱ አባልነት አደረጃጀት መሰረት በምድብ አራትና በማዕከል ጸሎት በወንጌል ስርጭትና በወንጌል በገጠር የአገልግሎት ዘርፎች በከፍተኛ ትጋትና መሰጠት ሲያገለግሉም ኖረዋል አቶ አራርሳ ጥቅምት ቀን 5 2017 ዓ ያረፉ ሲሆን ዛሬ ጥቅምት 7 ቀን 2017 ዓ ም በአገለገሉባት በጌጃ ቃለ ህይወት የአስክሬን ሽኝት መርሃ ግብር ከተካሄደ በኋላ ረፋዱን በጴጥሮስ ጳውሎስ መካነ መቃብር የቀብር ስነ ስርዓታቸው ተፈጽሟል ህይወት ቲቪ ለአቶ አራርሳ ቤተሰቦች ለጌጃ ቃለ ህይወት ቤተክርስቲያንና ለወዳጅ ዘመዶቻቸው ሁሉ መጽናናትን ይመኛል በኢትዮጵያ መካነ ኢየሱስ ማህበረ ምዕመናን የጋብቻ ቤተሰብ ህይወት አገልግሎት መምሪያ የተዘጋጀ ስልጠና በጉዲና ቱምሳ ተካሄደ ባልደረባችን ጽጌረዳ አለሙ ተጨማሪ ያላት የኢትዮጵያ መካነ ኢየሱስ ማህበረ ምዕመናን በወጉ ከተደራጀችበት ካለፉት ሰብ አመታት ጀምሮ በመንፈሳዊ የልማት ዘርፍ በርካታ ስራዎችን እየሰራች እንደምትገኝ የአገልግሎቱ አስተባባሪ ቄስ ሙላቱ ዘለቀ ገልጸዋል ቤተ ክርስቲያናችን ላለፉት ሰብ አመታት ወንጌልን በኢትዮጵያ ምድር እያገለገለች ያለች ኦፊሻ ከተቋቋመችበት ጊዜ ጀምሮ ማለቴ ነው የወንጌል ተሊኮ አገልግሎትንና የልማት አገልግሎትን ጎን ለጎን እያስገደች ሁለንተናዊ አገልግሎት በሚል ማሪሆ በኢትዮጵያ ውስጥ የምታገለግል ከዚያ ማልፎ በሚሽን አገልግሎት ከኢትዮጵያ ውጭም በአፍሪካ ሀገሮች ላይ እያገለገለች ያለች ቤተክርስቲያን ናት በዚህ ጊዜ ደግሞ በዚህ በጉድነቱ ምሳ ሁለንተናው ማሰልጠኛ ማይካል ውስጥ እየተሰጠ ያለው የቤተሰብ አገልግሎት ስልጠና ላለፉት አምስት አመታት በተከታታይ ከኮንኮርዲያ ሴንተር ፎር ፋሚሊ ከሚባለው አገልግሎት ክፍል ጋር በመተባበር ሲሰጥ የነበረ ስልጠና ነው በመሰረቱ የቤተሰብ አገልግሎት በጣም ወሳኝ አገልግሎት ቤተክርስቲያን ሊሰራበት የሚገባ ደቀ መዛሙርትን ማፍራት የምንችልበት የመጀመሪያ ስፍራ ነው ጋብቻ የቤተሰብ መሰረት ነው ቤተሰብ ደግሞ ያገርም የማህበረሰብ የቤተክርስቲያን መሰረት ነው የዚሁ ስራዋ አካል የሆነው የጋብቻና ቤተሰብ ህይወት አገልግሎት መምሪያ ከኢትዮጵያ የሃይማኖት ተቋማት ካውንስል አባላት የተወጣጡ 65 የሚደርሱ የቤተሰብ አገልግሎት አገልጋዮች የአምስት ቀናት የአሰልጣኙ ስልጠና ሰጠ ስልጠናው ኮንሶርዲያ ሴንተር ፎር ዘ ፋሚሊ ከተሰኘ ድርጅት ጋር በመተባበር ላለፉት አምስት ዓመታት ጋብቻና ቤተሰብ በተሰኘ ርዕሰ ጉዳይ ሲሰጥ መቆየቱንና አሁን ደግሞ ወላጅነት በተሰኘ ርዕስ እየተሰጠ መሆኑን ገልጸዋል ስልጠናውን ሲያጠናቅቁ የሰርተፊኬት ዕውቅና እንደሚሰጣቸው ለመረዳት ተችሏል ከተሳታፊዎችም የኢትዮጵያ ቃለዊት ቤተ ክርስቲያን ቤተሰብ የጸሎት አገልግሎት አሰባባሪ የሆኑት አገልጋይ ጴጥሮስ ገመጮ ስለ ስልጠናው እንደሚከተለው አስተያየታቸውን ሰጥተዋል ይሄ አገልግሎት ትኩረት የሚያደርገው ቤተሰብን ደቀ መዝሙር በማድረግ ላይ ነው ማለት ዲሲፕሊን ቱ ፋሚሊ ሜሬጅ ነው የምለው ዲኤምኤፍ ይባላል በዚህ አገልግሎት እንግዲህ እኛ የአሰልጣኞች ስልጠና ነው የምንሰጠው ይህን ስልጠና በምንሰጥበት ጊዜ ማኗ ላለን በዚህ መሰረት በየማይከላቱ እንሰጣለን እነዚ ደግሞ ወደ ታች እስከ አጥቢያዎች ድረስ እየወሰዱ አጥቢያ ላይም ያሉትንም ደግሞ ቤተሰቦችን በየ አጥቢያ ደግሞ እንዲያስተምሩ እንዲያሰለጥኑ እናደርጋለን እና በዚህ ወቅት ደግሞ በተለይም ይሄ የሙያተኞች አገልግሎት በኢትዮጵያ ቤተ ቤተክርስቲያን ባለው ወንድማችን መጋቢ ዮሴፍ በእኛ ቀጠናዎች ላይ ስልጠናዎችን ከሰጣ በኋላ እንደገና በስልጠና ወቅት በውይይት በተነሱ ተሳታፊዎች ሲያነሱም በነበረውም እንዲሁም ከዛ በኋላ ደግሞ ሪፖርት ሲያቀርቡም እነ ባህራዊ ሁኔታዎችንም እኛ በምንመለከትበት ጊዜ በተለይ ስለ ስራ ስነ ምግባር የተሰጠው ስልጠና እጅግ በጣም ውጤታማ ና ወሳኝ እንደሆነ ነው የተመለከት ነው በቀጣይ በሚኖሩ የስልጠና ጊዜያት ሌሎች ወንጌላውያን አብያተ ክርስቲያናት ቢሳተፉ በእጅጉ ሊጠቀሙ እንደሚችሉም የአገልግሎት አስተባባሪ ቄስ ሙላቱ ዘለቀ አሳውቀዋል በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በዲማ ሰበታ አጥቢያ የአገልጋዮች ሹመት ተካሄደ ባልደረባችን አስጨናቂ ሀብታሙ ተጨማሪ ያለው እሁድ ጥቅም 3 ም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የዲማ ሰበታ አጥቢያ የአገልጋይ ሹመት የተካሄደ ሲሆን የቤተ ክርስቲያኒቱ ተወካይ የረኝነትና የቤተ ክርስቲያን እድገት ዋና ክፍል ኃላፊ መጋቢ ምንይዋብ ተካ እና የክልሉ ፕሬዚዳንት መጋቢ አእምሮ መልካሙ እንዲሁም ጥር የተደረገላቸው ወገኖች ተገኝተዋል በመጋቢ ታምራት አውሎ አንዲያ ጢሞቴዎስ ምዕራፍ 1 ላይ ባለው ቃል መሰረት የእግዚአብሔር ቃል መልእክት አቅርበዋል በመቀጠልም የመጋቢ ተስፋዊ ጉደታ የመጋቢነት ሹመት ስነ ስርዓት የክልሉ ፕሬዚዳንት መጋቢ አእምሮ መልካሙ አስፈጽመዋል ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጪ ወዳገኘ ናቸው መረጃዎች እናልፋለን በዓለም አቀፍ ደረጃ ከ733 ሚሊዮን በላይ ሰዎች በረሃብ ውስጥ እንደሚገኙ ተነገረ ባልደረባችን አስጨናቂ ሀብታሙ ተጨማሪ አለው ከዚህ ውስጥ አብዛኞቹ በአፍሪካ ና በኢስያ ውስጥ የሚገኙ ናቸው ተብለዋል የዓለም ንግድ ድርጅት ዋና ዳይሬክተር የአለም አቀፉ ንግድ ስርዓት መዛባት በድህነት ውስጥ የሚገኙ ሰዎችን ኑሮ እጅግ እየጎዳ ነው ብለዋል የዓለም ንግድ ድርጅት ዋና ዳይሬክተር ኒጎዚ ኦኮንጅ ኢዋላ የምግብ ዋስትና መሸርሸር እና ዓለም አቀፍ የንግድ ስርዓት መዛባት በድህነት ውስጥ የሚኖሩ ዜጎች የሚኖሩባቸውን ሀገራት ከአቅማቸው በላይ እየፈተነ ነው ብሏል በጣሊያን ሮም በተካሄደው የምግብ ፎረም ላይ ንግግር ያደረጉት ዳይሬክተሯ አሁን ባለንበት ፍጥነት በ230 ረሃብንና የተመጣጠነ ምግብ እጥረትን በማስወገድ ዘላቂ ልማት ግብን አናሳካም ነው ያሉት አምስት በመቶ ዓለም አቀፍ የምግብ ምርት የሚመረተው የውሃ እጥረት በሚገኝባቸው አካባቢዎች እንደሆነ በመድረኩ ላይ ተገልጿል ከዚህም በተጨማሪ የአየር ንብረት ለውጥ የምግብ ዋስትና አደጋ እየጣለ እንደሚገኝ የተናገሩት ዳይሬክተሯ በውሃና በመሬት አያያዝ በብዛ ህይወት መመናመን እና የደን ጭፍጨፋ በሁሉም የምግብ ስርዓታችን ላይ ተጽዕኖ በማሳደር የዘርፉን ችግሮች እያባባሰ ነው ሲሉም ገልጸዋል በመድረኩ ላይ የግብርና ምርትና ፊጆታ የንግድ ገደቦች እንዲሁም ድጎማዎች እየተዛባ ሆኖ መቀጠሉን ተመላክቷል በኢኮኖሚ ትብብር ልማት ድርጅት ወይም ኦኢሲዲ የተተነተነው መረጃ እንደሚያመለክተው ከ20 እስከ 22 በአማካይ 630 ቢሊዮን ዶላር በ54 ሀገሮች ለግለሰብ አምራቾች ድጋፍ መስጠቱ ፍትሐዊ የንግድ ውድድርን እንደጎዳም ተናግሯል ከዚህም ባለፈ ይህ ድጋፍ ብዙውን ጊዜ የአካባቢ ጉዳትን እንደሚያስከትል መሬት ከአቅም በላይ እንዲታረስ እና ምርት መጠኑ እንዲቀንስ እንዲሁም ውሃን ከመጠን በላይ መጠቀም ያበረታታል ነው የተባለው የዓለም የምግብና እርሻ ድርጅት ፋው እንዳለው አሁን ያለው የግብርና ምግብ ስርዓታችን የሚያመለክተው አካባቢያዊና የጤና ጉዳት በአመት 10 ትርሊየን ዶላር የሚገመት ኪሳራ የሚያደርስ ነው የግብርናና የምግብ ችግሮችን ለመቅረፍ የንግድ ስርዓትና የዓለም ንግድ ድርጅት ወሳኝ ሚና እንዳላቸው የድርጅቱ ዋና ዳይሬክተር ኒጎዚ ኦኳንጅ ኢዋላ ጠቁመዋል በተጨማሪም ነጻ ፍትሐዊና ክፍት ሊተነበይ የሚችል የባለብዙ ወገን ግብይት ስርዓት እንዲሁም የዘመኑ ንግድ ሂደቶች ዛሬና ወደፊት ለዓለም ህዝብ አስተማማኝ የምግብ ዋስትና ለመፍጠር የሚያስችል የግብርና ስርዓት ለመገንባት ወሳኝ ናቸው ሲሉ በአጽኖት ተናግረዋል በግብርና ምርምሮች ምርጥ ዘሮች አስቸጋሪ የአየር ንብረት መቋቋም የሚችሉ የግብርና ስርዓቶች አረምና ነብሳትን መቆጣጠር የሚያስችሉ ፕሮጀክቶች ላይ የምግብና የእርሻ ድርጅት እና የዓለም ንግድ ድርጅት በትብብር ለመስራት ተስማምተዋል መረጃውን ከቢቢሲ አገኘ ነው ውድ ተመልካቾቻችን ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ በቻይና ከትዳሯ ውጪ በሌላ ድብቅ ግንኙነት የተገኘችው ሚስቱን ያጋለጠው ባል የስድስት ወራት እስር ተፈረደበት ባልየው ሚስቱን እጅ ከፍንጭ ከያዘ በኋላ አብሯት ከነበረው ድብቅ ሰው ጋር በመደራደር ገንዘብ ተቀብሏል ተብሏል በሚስቱ ቅስ የተመሰረተበት ባልም የተላለፈበትን የስድስት ወራት እስር ይግባኝ ቢልም እስከ መጨረሻው ያለው ፍርድ ቤት ግን ውሳኔውን አጽንቶበታል ሉ የተሰኘው ቻይናዊ ጃንዶክ በተሰኘችው በምስራቃዊ የቻይና የሚኖር ባለ ትዳር ሲሆን የአንድ ሴት ልጅም አባት ነው ባልየው ከቅርብ ጊዜ ወዲህ በሚስቱ ላይ የባህሪ ለውጥ ማየቱን ተከትሎ ነበር ክትትል ማድረግ የጀመረው ባደረገው ክትትልም ሚስቱ ሊው ከተሰኘ ሌላ ወንድ ጋር እየማገጠችበት እንደሆነ ይገነዘባል ባልየው ክትትሉን መቀጠሉን ተከትሎ ሚስቱ በከተማው ባለ አንድ ሆቴል ውስጥ ባለመኝታ ክፍል ውስጥ ከወንድ ጋር እጅ ከፍንጅ ይዟታል ተብሏል በዚህ ወቅት በተደረገ ድርድር ሊዩ በፈጸመው ጥፋት ምክንያት 250 ዩዋን ወይም 3300 ዶላር ካሳ ለባልየው በመክፈል ጉዳዩን በስምምነት ይጨርሳሉ። ይሁንና ሚስትየው ቆይታ በባሏ ላይ ክስ የመሰረተች ሲሆን ክሱም ፍቅረኛዬ አንገላቶኛል አስፈራርቶኛል ገንዘብም ተቀብሎበታል የሚል መሆኑን ኦዲቲ ሴንተር አልዘግቧል ፍርድ ቤቱ ለባልየው የተከፈለውን የክፍያ ሰነድ እንደ ማረጋገጫ ካየ በኋላ በባልየው ላይ የስድስት ወር እስር ውሳኔ ማስተላልፎበታል ባልየው የተላለፈበትን እስር ፍትሃዊ አለመሆኑን በመጥቀስ ይግባኝ ቢልም በየደረጃው ያሉ ፍርድ ቤቶች ባልየው ትክክለኛና ስነ ምግባርን የተከተለ ነገር አላደረገም በሚል ውሳኔ ማጽንቶበታል ከአንድ ወር በፊት በተመሳሳይ ሚስቱን የጠረጠረ ባልም በመኖሪያ ቤት ሁነቶችን መከታተል ድብቅ ካሜራ በመቅጠም ሚስቱን በሌላ ድብቅ ግንኙነት ቢዛትም ሚስትየው ያለ ፍቃዴ በካሜራ ተከታትሎኛል የሚል ክስ መመስረቷን ተከትሎ ባልየው የሶስት ወራት እስር ተላልፎበታል ነው የተባለው ዘገባው የአንላይን አምሃሪክ ነው ወደ ተመልካቾቻችን ለዕለቱ ያዝንላችሁ መረጃዎች ይህን ይመስሉ ነበረ ከመረጃዎቹ ጋር ከእናንተ ጋር የቆየውት እኔ ሮማን ከሌል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ